አሁንስ ገብቷል? ውይ ኤቲቪ ማ በየትኛው በኩል ይገባል ባክሽ? እና ኤምቢሲ 2 3 ምናምን እና ፎክስ ምናምን እስቲ አሁንስ? ወይኔ እንግዲህ ምን ከኪሴ አላውጣው ከየት አመጣዋለሁ? ዴ እነሱም የሆነ ነገር ከሀገር ዘርፈው ስደት ምናምን ጀመሩ እንዴ? እስቲ በደንብ ይሁን ገባ? አረ ገደል ያስገባሽ አንቺንስ። እስቲ ዘርበይ ለታሳልፍ ይግባ። ምን ነው ልጅ እንደው ቀስ ብለ በሰራ? ምን አረ እንደውም ይዛሩ ይሻላል እንዴ? ባለፈውን አላዩም እንዴ? ከዚህ ጋር ቆኖ ንቀል ያረገኝ ችነች ደሞ እኔ ምን አረኩ? ትንቀለቀይ ነው ከስር ሆነሽ አንቺን አንቺን ሳይል እንዴ? እሺ ዛሬ ደግሞ ምን ሆነ ነው? ያ ወድቄ ነው እንዴ? አንተማ ተወርቆ መቼ ነው? ስማ እኛ እኮ ወደ ዳቋቋም ነው በደስታና በሐዘን ጊዜ ልንተባበርበት እንጂ አንተን ለማሳከምና እየዞርን አንተ የደረመስካቸውን ቆርቆሮች ለማሰራት አይደለም። ባለፈው ኤሌክትሪክ ያዘን ብለን እንደዛ ታሰቃየን ከረንክ። ይሄማ ሳይንስ ማታማታ እየሰከርክ ግጥም ገጥማለሁ ያልክ ታሰቃየን ነው ያለው። ቆኛ ምንድነው ማድረግ ያለብህ? እሺ ንገረኝ። ያው አረ ይሄኮ ያው ወደኩኝ ቤት ውስጥ እኮ ነው የታሽውት አይደል እንዴ? በዚህ ላይ ደግሞ አርማለሁ አሻሽላለሁ። አንተ ምንም ጊዜ ማትሻሻል እንዴ? እኔ እንኳን ትልቁ ሰውዬ የድልቀ መንበርነትና የጸጥታ ክፍል ኃላፊነቱን የጠላሁት በኔ በዝናቡ ምክንያት ሳይሆን ባንተ ባንድ ተራግለሰ ምክንያት ነው። ደሞ ኮራሰን ይችላል ብትጎዳ ባንተ ዳፋ ሁለት ዳ። ዛሬ ደሞ የማንን ጣራ ነው የደረመስከው? እንጂ አይመስለኛል። ምንድነው የሚመስልህ? ታቆዋለህ እንጂ አታቆም? አዎ ያቷስቻለሁ። አይ ሄድር ያለበት ጣጣ። አሁን ደሞ ስንት ቆርቆሮ ያስወጣን ይሆን? ለነገሩ ባንድ በኩል ግልግል አንተ የተከርክ ከመትከርመው ግጥም እስክሻል ድረስ ሁላችንም እንገላገላለን። አዎ በተለይ ነው። ውይ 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 ተገላገልኩ። እድሩ ተጎዳ እንጂ የተገላገለ አያ በወለደች ምን ሆነች ነው? አያ በወለደች አረፈች ይባላል። አያ በወለደች አረፈች። እኔ ማረፍኩ አንተ በመሰበርህ ተገላገል። አረኛ ማርፈናል። ምንድነው ሊጠይቁን ነው የመጡት? ምንድነው? አይ
አረ ዘክሻ ዘንድሮ ማይጨምር ነገር የለም? ደሞ ምን ጨመረ? ባክ እንጀራ አንድ ብር ጨመረ። ምን? አንድ ብሩላ? አዎ። አረ ምን አይነት ዘመን ላይ ደረስን? አረ ምን አይነት ዘመን ላይ ነው ደረስነው? ዴ ይልሽ በእኛ ጊዜ እኮ ይልሽ በአምስት ሳንቲም አንድ ክትፎ ትበይ ነበር። ስኖ እንደሚገርምሽ በአስር ሳንቲም ራሱ አንድ በሬ ትገዢ ነበር። ይሄው በእናንተ ጊዜ ግን አንድ ሆቴል የሚገዛ ብር አንድ እንጀራ ይገዛበታል። አረ ምን ያልጨመረ ነገር አለ? እኛ እኮ ሰው ኪስ ውስጥ የሚከተው ብር ብቻ ነው ያልጨመረው እንጂ ሁሉም ነገር ጨምሯል። አሁንማ በቃ ሸገር እንጀራ የሚል እስኪመጣ ድረስ ቁጭ ብለን ቆንጆ ስቃይ እንሰቃያለን። በቃ ለማንኛውም አልገዛው እንዴ? አንቺ አመረርሽ እንዴ? ለምን ያልገዛሽው? አሃ ሸገር እንጀራ እስኪመጣ እየጠበቅሽ? ባክስ ከሰዓት ማሻሻያ ምናምን ነገር ካለ ብዬ ነው። ማሻሻያ? ማን ነው ደግሞ የሚያሻሽለው? ይሄ የተወካዮች ምክር ቤት ወይ ደግሞ የጠቅላይ ሚኒስትር ቢሮ ነው? በይ ፖለቲካ ከመንግስት ጋር ታነቃቂኝሽ። ቆይ ታዲያ ምንድን ነው? ኬት አምጥተሽ ነው? ትይጽ አይናቸው ያበደሩኝ ማታ መልሳለሁ ብዬ ተቀበልኳቸው። እሺ እንደዛ ስትያቸው ማታ ስትያቸው ምን አሉሽ? እድሉን ስለሰጡኝ አመሰግናለሁ። ማታ መልሳለሁ ስላቸው አንቺ አይጠመቁት አሉ። እውነታቸው ነው። ኧረ ለምን እንደዛ አሉ? ታውቅ የለ እንደዚህ ሰፈር የመበደር እንጂ የመመለስ ግዴታ እንደሌለ። የለም እሱ እንዴ። በቃ እንደውም እንደዚህ እናደርጋለን። እኔ ማሻሻያ ምናምን ያልሽው እስኪሰራ ድረስ እኛም እየተበደርን መብላት። በቃ እንበደራለን። ማሻሻያው አልሰራም የሚባል ከሆነ የተበደርነውን እንከፍላለን። ብሩ ግን ትንሽ ከፍ ካለብን አንዳንዶቹ ባለስልጣናት እጥፍ ብለን በጅቡቲ አድርገን ሱዳን እንገባለን። አልቀረብም እንዴ? ጋይ ዝናቡ ሰላም አደሩ። ስማ፣ ዛሬ ማንም ሳይን ተደብቄ ቤት ድረስ የመጣሁት ለምን ነው? ለምን? ምን ተገኘ? አረ እንደው በሞተችው እናት አጥንት ይሆንብህ እንዴ? የፒያሳ ሰው ላንተ ብሎ ሰፈሩን ለቆ ይጥፋ? አረ አይጥፋ። ነገሩ ምን መጥፎ ያለው? ወይ የቀረው ይቅር። ትናንትና ማታ ሰክረ ደጃፌ ላይ ሲደርስ ምን ብለህ ነው ጋር የገጠምከው? ማ? አረ እኔ ግጥም እኮ እንዴ? ደግሞ ትናንትና በታችኛው ሰፈር አንድ የመጣሁት ይበለተ። አቷሽ ውሸታ፣ አቷሽ እኔ እንኳን ቃሉን መናገር ይከብደኛል። ትናንትና ሰፈሬ ጋር ስደርስ ፖለቲካ ግጥም ገጥመህ አይደለም እንዴ? የውሃው ሚስቴ ስብሰባ ላይ ምን ብለህ ምን አይነት ፖለቲካ ተናግረህ ነው? ምን ወንጀል ሰርተህ ነው ብለህ አይደለም እንዴ ሌሊቱን ሙሉ ስታለቅስ ያደረችው? ስማ፣ እኔ የሰፈሩ የእድር ሊቀመንበር በመሆኔ ቅሬታ አለብህ እንዴ? አረ ምንም ቅሬታ የለብኝም። እኔ አቶ ዝናቡ የሰፈሩ የጸጥታ ኃላፊ በመሆኔ ትንሽ ኮምፕሌክስ ነገር አለብህ። አረ ጋሼ የለበትም። ዝም በይ አንቺ። አንቺን የጠራሽ የለም። አንቺማ ከኋላ የወጋጋሽው እሱ ይናገራል። አንቺ ወጧ እንዳማረለች ሴት ታሽካክያለሽ። ስማ፣ ለመጨረሻ ጊዜ ነው የመጣሁት። እኔ ያንቺም የአንተም ሙት እናቶች አደራ ስላለብኝ ነው አደራዬ ላለመብላት ስል ይታገስኳችሁ። ከአሁን በኋላ ግን እርምጃ የከፋ ነው የሚሆነው። ልባር ጨርሻለሁ። ደህና ደሩ። ምን እንደ አዞርክብኝ እኮ ደህና እንዴ? አላበዙትም እንዴ? እንደውም ይሄድላቸዋል። ባላልፈር ተቀመጥ። አልቀመጥም እንዴ? ሁሉ ጊዜ ነው እንደየመጡ እንዳትይዥኝ ይሄዳታል። እሺ ሂድ። ጊዜ ወባካ መቀበሪያ ልታሰጪኝ ነው እንዴ? የእድር ዳኛ ነኝ ብሎ በኋላ መንገድ ላይ ይቀበር ቢሉስ? እኔ የኢትዮጵያ ቻናሎች የሚያቃጥሉኝ ነገር አለባቸው። ውይ ለምን እንዴ? ካልተለመኑ የማይገቡት ነገር አለ። አዲሱ ላይ አላየሽም እንዴ እንዴት እንዳስቸገር? ዘክሻ ወይ ታው ግን ዲሽ እንግዛ። አንቺ ልጅ ዲሽ ሰሪ ከመጀመሩ ነው ዲሽ የሚኖረው። እኛ የሚያስፈልገን አሁን ቆንጆ ዲሽ የሚያክል ጆሮ ነው። ምን ተባለ እንሰማለን ሄደን ጠቀጠቅ። በቃ ግን እኮ የሚባል ነገር የለም። ቆይ አንቺ ሰይፉ ፕሮግራም አምልጦሻል? በቃ ታዲያ ይኸውልሽ ማታ እዛ ግሮሰሪሽ ኢንድራፍትሽን ጠቅጠቅ እያደረግሽ ታያለሽ።
ያለፈሽ ካለ ደሞ ሲደገም ጧት ታይዋለሽ እንደኛኮ ዲሽ ያላችሁ ራስዎ ያዩ እሺ ለማንኛውም አሁን ግሮሰሪ ስትል ትዛለይ ማታኩኝ ሰባል ከፈለ እንዴ አሁን ያው ወደዛ ልንሄድ አይደል እንዴ በቃ ቤት ገብተን እንወጣለን ይዘን ፍራንኩን ይዘን እንሄዳለን አቃጥልታሉ መሃል ፒያሳን እንደናት እንዳባት ያሳደገኝ እንደው አንተ አልተውም ማልክ አይደለም ይሄን ብልግና እንዴ ደሞ ምን አደረኩኝ ምን አደረኩኝ ትናንትና ማታ ከነ ኦርኬስትራ ባንድ ጭምር ደጃፌ ላይ ደርሰ አቃጥልታሉ ማሃራዳን ብለህ ዘፈንከው እንዴ ለመንካት አሽሙር መሆኑ ነው አረ አይደለም ጋሼ እንዴ ምን ሆኖ ነው ጋይ ዝናቡ እኔ አንተ ደጃፌ ላይ የመጣ ታላዝናለ በሚል ፍራቻ እንቅልፍ ሳልተኛ ማደር አለብኝ አረ የለቦትም እንዴ እሺ እኔ ላንተ ስል ይሄን ሰፈር ለቅቄ መሄድ አለብኝ ለምን እንደው መሄዱት ምን በወጣውት ለማን ብለው ለማን ብለዋት በላይ ለማን ብዬ ይመስልሃል ላንተ ነው እሺ በቃ በቃ ይቅርታ እሺ በቃ ይቅርታ ሌላ ሁሉ ነገር እንተውና ትላንትና ማታ ላንተ ስል ስታስለቀሰኝ እንዳደርክ ታውቃለህ ምን እኔ አዎ በምን ምክንያት እንዴ ከሞቱ ስንት ጊዜ ሆናቸውን አፈር ለብሰው ስንት ዘመን ሆናቸው አንዲት ቀን ከገጠር ከወጣሁ ጀምሮ አስታውሼ ማላቃቸውን ዘመዶቼን አንተ አምቡላን ገልብጠ በገጠምከው ግጥም አይደለም እንዴ ትዝ ብሎኝ እንደ ህፃን ልጅ ሳለቅስ ስነፋረቅ ያደርኩት ቆይ አንተስ የትልቅ ሰውን ባጥሩ ነው ላንተስ እንዴ አንተ ተኝተህ እኔ ሳለቅስ አድር ትንሽ እንደው ግፉ ይቀር ነውርን አትፈራም አረ እኔ ፈራለሁ ሙት አትፈራም እኔ ዝናቡ ልሙት አትፈራም ይሄው አትፈራም እሺ ልሙት ካሉ እሺ በቃ አልፈራ አዎ እንጂ ደፈር ብለህ ሁነቱን መናገር ነው የሚሻለው ይበቃ አትቅለስለስብኝ እዚህ ሄድ ዱርየው ላይድ እኔ አላምንም ቴሪ እንዳትሆኝ አው ወይኔ ፈጣሪ ሆይ በሰላም መጣሽ መጥቻለሁ ስልክሽን ደጋግሜ ስደውል አይሰራም አው ባክሽ ስልኬን እኮ ቻርጅ ላይ ሰጥቼው መብራት ብልጭ ድርግም ሲል በቃ አቃጠለብኝ በሰላም ነው ከዛ ፌስቡክ እና እኔ ከተለያየን ወራት ተቆጠሩ ባክሽ አንቺ ግን እንዴት ነሽ ደህና ነኝ በጣም አይ ሚስድ ዩ ሶ ማች እኔም ጓደኛዬ ጆንሰን ደህና ነው? ያ ኢትስ ፋይን አብረን ነው የመጣነው አብራችሁ ነው የመጣችሁ? አዎ እና በእናታችሁ መቼ ነው የምንገናኘው? በጣም ነው የናፈቃችሁኝ እኮ በጣም ረጅም ጊዜ እደውልልሽና ሰሞኑን እንገናኛለን እሺ ምን ሆንሽ ደግሞ? አንቺ ይኸውልሽ 5 ሳንቲም ኪስ ውስጥ የለምሽ ምን ሆነሽ ነው ባከ ምንም ነገር አምሮኝ ማያቅለች እርሜን እንቁላል ቢያምረኝ ማጋ ጨምሮላ ነዳይ ስለጨመረ ነው አለዛ ይሆናል ኧረ ቆንታ ጤነኛ አይደለም እንዴ ነዳጅና እንቁላል ምን አገናኛቸው አይገናኙም እንዴ እኔ ምን አቀልሻለሁ እንዴ ነገሩ ልዩነታችን ሰፍቷል ኧረ መቼም አንድ ዲያስፖራ አገኘው ብለሽ እኔን የምትለውጪኝ ከሆነ የኡነት አዝንብሻለሁ አረ ከፋብሽ አረ እንዲ ነው ማለቅስብሽ እንደውም ስማማ ዘክሻ ድሮ ማለት ነው ከጆንሰን ጋር ፍቅረኛሞች ይያለን ትምርት ቤት ይያለን ብታይ ከወንድ ጋር ሳይ እንዴት እንደሚያረጋው ብታይ እንዴት እንደሚናደድ አሁን አሁን ግን በቃ ስልክ ሲደውልልኝ ስናወራ ምናምን ይሆን ጅላንፎ ነገር ነው የሚመስለኝ እንዴ እንጃ ወራሩ አክብሮቱ ምናምን አብይ አቤት እናንተ ሴቶች ምትሉት አታጡ አሁን አክብሮት ጅላንፎ ያስብላል ቆይ ግን ይመልሽ እንደው በፊቱ ፍቅር ምናምን ይጀመር ምናምን ይታደስ ምናምን ይሉት ሐሳብ ብቻ ቢመጣ እሺ ትያለሽ ቀላል ይባል እንዴ ዲያስፖራ እኮ ምን አረ በለው የዛኔ ነው እኔ እንደ አባቶቼ ጦርና ጋሻን ሸክፌ የምነሳው ተ ተ ተ ተ
ተተተተተ እህቴ ለነጫጭባ ማኬትም ለመጣማል ሰጠው። አይዞሽ እናቴ አትጨነቂ፣ እኔ ያለው ልጅ ዶሮ ጠባቂ ለመደብ ይመሰል የጀግንነት አምና የተገደልኩ ዘንድሮ ድመት ተተተተተ። ያውኑ ጦርነት ከነሱ ጋር መሰለ ከአሜሪካ ጋር እኮ ነው። ከአሜሪካ ጋር ነው። ተበለው ተበለው እያየች ነው። በቃ ተበለው የደለሽም። ከአሜሪካ ጋር ከሆነ ግን ያው በጠረጴዛ ዙሪያ ምናምን መፍታት እንችላለን። ይኸውልሽ ትራምፕ ባለፈው አሁን ብላ ታይኛለች። ነይ እባክሽ ተነስተን ሄደን እንዲሹ እንስራ። ኧረ እባክህ የምንድሽ ነው? እኔ እቀጠራለሁ ልሄድ ነው። ጌታዬ ሆይ ጆሮህ ነው በለኝ። የምንድሽ የምንድሽ? ዛሬ ዲያስፖራ መጣ ብለሽ የምንድሽ? ልዩነታችን ተስፋል። እሺ ጠብቂ። እንዴት ናሽ ታዲያ? ቤሊ በጣም ቆንጆዬ ነው እንጂ አትቀል። አንተ ራስህ ስንጥር የምታክል ሰውዬ እኮ ግንድ ነው ያከልከው። ባይዘዌ ደግሞ የአዲስ አበባ ህዝብ በጣም ሰልጥኗል። በጣም አገሪቷ ጥሩ ሆናለች። ሁሉ ነገር ምቹ ነው። ምንም የሚጎድል ነገር የለም። ብቻ ምን አለፋሽ፣ ኢትዮጵያና አሜሪካ ማለት ሰማይና ምድር ናቸው። አሁን ግን የት ነው የምትኖሪው? ፒያሳ ነው? የድሮ ሰፈሪ ፒያሳ። እንዴት ነህ? አንተስ ደህና ነህ? አይ እኔ ምን ሆናለሁ ብለሽ ነው? አንቺ እንዴት ነሽ ግን? እኔማ እንዳለዋለሁ። በትውልድ ፍርቅርቅ ውስጥ ተረኛው እኛ ሆነን እንዳንነሳ ሆነን ወደቅን። ከልጆቻችን ነጥቀን እንድንመገብ ተገደድን። ምን ይደረግ? የልጆቻችን ጡት ጠቢዎች ሆነን በስተርጅና። ኧረ እባክሽ እንዴ ምንድን ነው የምታወሪው አንቺ? እንዴ በይ ጎረስ ጎረስ አርጊ። እንዴ እንደዚህ ይባላል እንዴ? ደግሞ ሰፈሩ ሊፈርስ ነው እየተባለ ነው። የቱ ሰፈር? ፒያሳ? አዎ። እንዴ መፍረስ ቀረ ምናምን አልተባለም እንዴ? ተባለ እንጂ መቼ ሆነ ልጄ? ወይ ጉድ! በቃ እንደ ፋሽን እንደ ዶሮ ብናኝ በየቦታው ተበታተነ። ማን ነው ጎረቤታችሁ የት ገባችሁ የት ወጣችሁ የሚለን ጠፋ እኮ። ወይ ፈጣሪ! አይ እንደው ምን ታረገን ይሆን? በአንድ ወቅት ጅብ አፍ ላይ ቅሬታ አነሳና አፍን አላጎርስም ብሎ አመጸ። በአፍና በእጅ አለመታረቅ ሳቢያ መላ ሰውነት ይቀጣ ጀመር። የረሃቡ መዘዝ ግን የሰውነት ክፍል ለሆነው ለእጅ ይቀርለት ይመስልሃል? እማዬ ከሞተች በኋላ ዘኪ ባይኖር ምን ልሆን እንደምችል አላውቅም። ዘኪ ማለት እናቴም አባቴም ብቻ ምን አልፋችሁ ሁሉ ነገሬ ነው። ይህን ዘካርያስ ለማየት እንዴት እንደጓጓ አጠይቅኝ። እውነት እንደ ናሽናል መዝሙር እኮ ነው የምዘምርለት። እኔ ራሱ እንድጓጓ ነው ያደረገች። እውነቴን እኮ ነው። እናንተ ራሱ ብታዩት እንዴት እንደምትወዱት። እንዴ ያቺ ከእናንተ ጋር መጣች ያላችኋት ጓደኛችሁ አገሩን ለመድች፣ አንቺ ራሱ ብታገኛት እንዴት እንደምትወጫት። ውይ ለማየት ጓጓኝ። አሁን እስቲ የት ሄደን እንዝናና? ፒያሳ ነው። ፒያሳ? አገሬን አገሬን አይልም ወይ ሰው? ክፉ ሲናገሩት ወድዬ ባሰው። አረ ካሁን በኋላ ማንንም አልፈራም። ሰፈሩ የኛ፣ ቤቱ የኛ፣ ሀገሩ የኛ። በቃ አይ ሰው ገራሚ ፍጡር እኮ ነው።
ነገሮችን የማሸነፍ ተሰጥኦ ተሰጥቶት በትግል ካላሸነፍኩ ይላል። ሰው! አይ ሰው! አዴ ለሰው እንደውም አንድ ግጥም። ሲጋራ ጨሳለው ላንቺ ስል ላንቺ ስል በፓኬቱ መሃል አገኘሽ ይመስል እየገጠምን እንኖራለን። እስኪ ገጠምብን ድረስ ሞቶ በተገኘ እህ ከዝናቡ ደሞ ሰካራም ማን ነው ተመግነ ቋንተ ምን ነው ማከፍተው አውቄ ነው እየሰማሁሽ ነው ያልከፈትኩት እሺ አየሽ ካፉ ቋን ጥሩ ነገር ወጥቶ ታያቀ ቆይ ምን አሰበ ነው አንቺስ ምን አሰበሽ ነው ማታ ያውሉ ሰዓት ስደውልሽ አነንሳሽው ደሞ አፋለኝ ብላ ታወራለች እንዴ ቆይ ቆይ እናንተ ስራ መስሩ ስለሌላችሁ እ ወሪያችሁን በኋላ ተከተላላችሁ ስማ ሲጃራ ማጨስ ጀመርክ ደሞ እንዴ አረ እኔ ማጨስ አልጀመርኩ ታዲያ አትላንትና ማታ ስለምን ሲጃራ መስታወር ያምሱ የምን ሲጃራ መቼም የሚበላ ሲጃራ አይደለ ስለምጨሰው ነው ወይ ጉድ ወይ እዚህ ሰፈር ደሞ ሲጋራ ማጨስ ጀመረ ብሎ ማውራት ጀመሩ ባላይህም ሰማው ገና እዚህ ሰፈር ገና አሁንማ ርችት ማጨስ ጀመረ ይላሉ ሮኬትም እቺ ሳተላይቷንም እያጨሰን ይላካት ነው የሚሉት አንተ አብደሰው ምታሳብድ ፍጡር ነህ ካንተ ጋር አልዳረገ ስማ ከአሁን በኋላ ደግሞ አስጨመድድሃለሁ እውነቴ ነው የምልህ እንዴ በአንተ የተነሳ እኔ ቤተሰቤን ትዳሬን ጤናዬን እንዳጣልፈልግ እኔ ዝናቡ እዘንብብሃለሁ እዘንብብሃለሁ በረዶ ነው የምጥልብህ በረዶ ታይኛ እንዴ ምንድነው እኚህ ሰውዬ በዝናቡ መጥቶ የሚዘንቡብኝ? ዝናብ አላየሁትም አልኩህ እኮ ደሞ ቤቴን ያደርኩት በዛ ላይ በጣም ስለመሸ እንዳልቀሰቀሰ ብዬ ነው አየሽ አጠባባቂሽ እንደሆንኩኝማ ገምቼ ነበር ይሄው አሳየሽ በቃ አታካብድ በእናትህ አንተንም ሊጋብዙ ፈልጓል አረ እባክሽማ እኔ ዘካሪያስ ነኝ እዛ ድረስ መሄደው እነሱ ራሳቸው እዚህ መጥተው ይስዷል አልፈልግ ስሚ እኔ ከሰፈሬ እንደዚህ በቀላሉ መውጣ ሰው አይደለሁም እሺ አሮ እና በኦርኬስትራ ባንድ ታጅበን እንተጣ ምን ያንሰኛል ምን ያንሰኛል እ ግን እኔ እንደዛ አላልኩ ውይ አረ ምን አይነት ሰው ነሽ ግን አንቺ እስማ በእኔ አሁን ወደ ስራ እንሂድ ባክሽ ማለት ወደ ዲሽ ስራ ወይኔ አረ ደገመችው አዎ ወደ ዲሽ ስራ በእናት ዘኬ ደክመኛል በእናት ምን ገና በጠዋቱ ደከመኝ ካልሽማ እቺ ፉክክርና ሩጫ በበዛባት ሀገር ምን ሊውጥሽ ነው እ ይኸውልሽ እኔ በቀኑ መኖር ነው የምፈልገው ቀኑን ላይ እንዲኖር አልፈቅድለትም ቢቻለኝ እንደው ማታውኑ ብነጥቀው ደስ ይለኛል ናያ ምን ይድ በእናት ናያ እዚህ ሊሻላል ከሌሎች ልጆች ጋር ሆነ ስታናደድ አራባከ አንተስ ዘይለም እንደውም ያቺ ቀይ ወረጅማልች ደብዳቤ ጻፈችልኝ በሚል ተልካሻ ምክንያት ስጣበረብኝ ስጣብርብኝ ማለት ራስን ስትቆልልብኝ ማለት ነው ስትቆልልብኝ ማለት አልገባኝ ራስን ስታካብድብኝ አንተስ ጻፈችልኝ ብለህ ስትቆራ እኔም ደግሞ ከወንዶቹ ጋር ሆኜ አስቀናው መልስም በመልስ ማለት ብቻ ኪርሙ በጣም ደስ ይላል ብዙ ነገሮችን ነው የሚያሳየ አንዳንዴ ተመልሽ ኪርቡን ኩላል ትዛይለህ እኔ መዝሙር
አረ ልጆች ልጆች እንጫወት በጣም ከእንግዲህ ልጅነት ተመልሶ አይመጣም ልጅነቴ ልጅነቴ ማርና ወተቴ አቤት ማን ነው? ዲሽ ልትጋጥም ጥራው ተብዬ ነበር። በቃ ረዳት የለችም ስትመጣ መጣለው። የት ነው ግን? የና በራ ግድው ነው። እሺ እሺ። እንዴ? የነሱ ቤት ዲሽ ደሞ በሳምንት 7 ጊዜ ነው እንደምበላሽው። ረዳት ልጅ ግን ቆይ መቀጣት አለባት። በጣም አብዝተዋለች። አቤት አለቀይ። አንቺ ምንድነው እየሰራሽ ያለሽው? ታሙ ምን አጠፋው? እንደዚህ ሆኖ ስራ የለምሽ። ይኸውልሽ በላይሽ ላይ የስራ ማስታወቂያ እንዳላወጣ። ምን አጠፋው? ምን ያልተፈጠረ ነገር አለ? እሺ አሁንና ዲስ ስራ ተብዬ ተጠራው ከማን ጋር ልሂድ? እሺ መጣው በቃ። በፍጥኛ አትገልፍጪ እዛ። እና ሰላም አለ? ምንም ዘኪ ደውሎ ነው ስራ ተጠርቶ ነበርና ብቻውን ደሞ መሄድ አይችልም። የት ነው? ፒያሳ ነው ሰፈራች። ኦኬ። ኔ ፒያሳ ኦልድነቱ ህዝቡድነቱ ነው የሚታይ። በዛ ላይ ፍሪደም ያለ አይመስለኝም። ኔ አንቺ አላል ቦሌ ምናምን ነበር መገኘት የነበረብሽ። ለማንኛውም ትንሽ መንገድ ከሸኘኸኝ ታክሲ ጂም ይጥራል። ችግር የለም ይኖራል። አንተ እኮ ነው የምገርመኝ። በዲስ ስራ የተደሰተ የሚኖር ሰው አንተም ብቻ እኮ ነው ያየሁት። አንዳንዴ ዲስ ስራ ግን የዲሾቹ ቻናሎች ካንተ ላይ አውጡ። ኧረ እባክህ እኔ ከገረምኩ አንተ ምን ልትባል? የዲሾቹ ቻናሎች ከኔ ምንድን ነው የሚያስዱት? ጋባጅ ጋባጅ አይደለ ላሞግሰ ብዬ። ኧረ እባክህ ይኸውልህ፣ ከምታሞግሰኝ ብታነግሰኝ ይሻላል። እሺ የአንተ ሞገሳ ምን ከማጣት አያድነኝ። ደፋር ማጣት በእኔ ይብሳል። አሁንም ሁሉም ነገር ይሰለቻል። እስከ መቼ በእናትህ እየጦርኩ እንደምኖር ግራ ይገባኛል። አረ ይሰለቻል። ዲግሪ ይዤ ከተቀመጥኩ የሁለት ዓመት ያለፈው ሶስተኛ እየመጣ ነው። አንተ እኮ ቢያንስ በአንድ ቀን ውስጥ የምትሰራው ለውሎ ይሆናል። አረ ጓደኛዬ እንዳታለቅስ። እንዳለቅሳለሁ። አረ እባክህ ተረጋጋ። እንዴ ማንም ብሶት የሌለበት የለም። እሺ ይኸውልህ፣ እኔ ዲግሪ ወይ ዲፕሎማ እንደናንተ የሌለኝ አውቄ ነው። እሺ እና ለምን አትይዝም? ይኸውልህ ፋዘር ትምህርት ቤት ሲልከኝ እስክሪብቶ እየገነፈለብኝ ወይም ደግሞ ጠፍቶብኝ ከመጣው በጣም እየተናደደ አናት አናቴን እንደ እባብ ሲኮረኩመኝ በቃ እሱ ከሚናደድ ብዬ ሲገነፍልብኝ ስሰርቅ ሲጠፋብኝ ስሰርቅ ትምህርቱን ተውኩኝና ሌብነት ለመድኩኝ። በቃ ከዛ በኋላ ሌባ ሆንኩኝ። እናንተ በትምሮ ምናምን ስትወርኩ እኛ ደግሞ ይኸው። ከዛ በኋላ እናንተ ላብራቶሪ እኛ ፎጋሪ፣ እናንተ ላይብረሪ እኛ ታች ብረሪ። በቃ አየህ እንደዛውን ሁሉም ነገር አለቀ። እዚህ ላይ ደግሞ አባዬ ብሶት የሌለበት ማንም የለም አልኩ። በቃ ሁላችንም እኩል ነን። ምን መጣ ወጣት ጡረተኞች ሆነን ሁላችንም። ደግሞ ምንም አያሳስበሽ ሰው አይደለም በቁሙ የለ ሲሞት አራትና አምስት ሰው ተሸክሞት ነው ሬሳውን የሚሄደው። የሞተውን ሬሳውን እኮ ነው። ስለዚህ ቆመ ብቻ ሳይሆን ሞተም ራሱ የሰው ሸክም ከመሆን አድነ። ኧረ አባዬ ፈላስፋ አታርገኝ በእናትህ። የምጠጣ ከሆነ ጠጣ። እንደዚህ አይነት ነገር አልፈልግም። ትቀልዳለች። በቃ አማረኝ አልኩ። አማረኝ ምንድነው? አማረኝ አንቺ በየቀኑ ነው እንዴ የሚያምርሽ? አዎ በየቀኑ አማረኝ። ኧረ እባክሽ ዝም በይ እባክሽ። አዎ ትላለች እንዴ። ሰው የሚያምረውን ነገር መምረጥ አለበት። እሺ ደግሞ
እንዴ አንቺ ልጅ ወጣ ወጣ አብዝተሻል የሆነ ነገር ቋጥረሽ እንደውም አረ አልፋታሽም እንደዛ ከሆነ አማረኝ ማይምር ነገር አይመርሽ በቃ አማረኝ ምን ተውናለህ አማረኝ ብሎ ነገር የለም እሺ አማረኝ አረ አረ ባክሽ እናንተ ልጆች ምንድነው በጧት የሚያጨቃጭቃችሁ አረ ትዬ ብርቄ አረ ትዬ ብርቄ እቺ ልጅ አቃጥላ ልደፋኝ ነው እንደው ምንድነው የምትዩ ይሉት ቆሎና በቆሎ እንኳን ከደሃ ፊት ዞር በሉ እንደተባሉ ያቃሉ አይደል እንደርሶ ይሸምታሉ መቼም ወጣው በዚህ ጊዜ እንደዚህ በሆነ ጊዜ ስጋ አላማራትም ስጋ ማረኝ ትላለች እቺ አንቺ ስጋ ስጋ ያምርሻል ይኸውልሽ ነጋዴው ራሱ ስጋ የሚበላው ያመት ባልቀን ነው እሺ እሺ በስጋ እንደዚህ ልትጨቃጨቁ እንዴ እንዴት አንጨቃጨቀ ትዬ ብርቄ እንዴ ዲሽ ሰሪነታችንን ረስታ ዲቪ እንደደረሰው ሰው እኮ ነው ስጋ ማረኝ ምላጉራን ሰክላው ለምትጠይቀኝ እንዴ አንቺ እኔ ወኘ ነው እንጂ እኮ እኔ ሌላ ሰው ቢሆን ኖሮ ሆስፒታል ተኝቷል እሺ አሁን ጭቅጭቁን ታውቱና ኑ ፈልጋችኋለሁ ኑ ነው ቤት ፈልጋችኋለሁ እዛ ማማረኝ ደግሞ ዛሬ በጣም ደስ የሚል ቀን እናሳልፍ ይመስለኛል። ኦፍ ኮርስ ሜሪ ማሪፍ ግዜ ማግኘት አለባት። ከመጣች ጀምሮ ደግሞ ምንም አልተዝናናች። ሜሪ እንደውም ከእናንተ ጋር የመጣቻት መስልም በጣም የተረጋጋች ነው። ወይ ምረትዬ ስለማጠቂ ነው እንጂ እንደኔ በጥዋጭ የለ። ዛሬ እንደውም በጣም ደስ ብሎኛል። ለምን ቤት ቀይረን አንዝናና? እንችላለን። ደስ እንደማች እናናሽ እንደሆነ ተስፋ አደርጋለሁ። እንዴ በጣም ስለሁሉም ነገር አመሰግናለሁ። ማለት በጣም ቀልቤን እየገዛሽ ነው። ምንም ጋይ ዝናቡ አንድ ቀን ይጣጣሉ በያስብ ያላቀ ማ እኔ አሁን እሰጣጣ መቻዬ እ አራላዩ አንተ አላዩ እኔ አባተው ጥሩ ጓደኛዬ እናተ ደግሞ ጥሩ ወዳጅ ስለሆነች ነው ዝም ያልኩ እንጂ ከብደኛ እሺ እሞካል አንተ ግን ቆይ ለምንድን ነው መጣጡን ተ ስፖርት ነገር ማትጀምሩ ስፖርት? የምን ስፖርት? ስፖርት ነው ይሄ እንደ ሩጫ አይነቱ። አረ ለው በዚህ እድሜ ጭራሽ ሩጫ? ማንንም ፈሪ ለማስባል ነው ጋይ ዘናቡ? ፈሪ ነው የሚሮጠው ያለው ማን ነው? ብቻ ስፖርት በጣም ይከብዳል እንዴ? ቆይ አቶ ዘናቡ ምንድነው ሳካሩ እንዴ? ነው ልሸኙት? አ? ልሸኙት? አንተ ለራስህ መሸኘት የሚያስፈልገ ሰውዬ እኔን የሰፈሩ ሊቀመንበር የእድር ሊቀመንበርና የጸጥታ ክፍል ኃላፊ ልሸኝዎት ብለህ መጠየቅህ ትንሽ እንኳን እፍረት የለም? ለነገሩ ምን እፍረት ፈጠረብህ? የምሬን እኮ ነው እንዴ ከኔና ከምህረት እናትና አባት ዘለው በአንዴ ስፖርት ሩጫ ምናምን ሲሉ በቃ ምን ማለት እንደሆነ ያውቃሉ? አንድ ዝናብ ወይም ውርጭ በኃይለኛው የመጣው ዲሽ በቃ የሆነ ቦታ እንደዚህ ዞሮ አራት ወይም አምስት ፕሮግራም በአንዴ ስክራች አርጎ በቃ ማሳየት ማለት እኮ ነው። እኔ ዝናቡ ዲሽ? አረ እኔ አላልኩም እኮ እኔ ውርጭ እኔ ዝናቡ ስክራች? አረ በሳለ ነው እንዴ አንተ አንቱ
ምንም አላረግም አይደል? አንቺ ኮቀለል ሱቀልልሽ ሰክረሽም አላስነቀም። እሺ በቃ አሁን ቤት መሄድ አለብኝ። አትሸኘኝ? እኔማ ከሰው ጋር ተጋጨተ ብዬ ስሰማ አይንህን ካላየው ረፍት አልሰጥ ቢለኝ ነው ደጋግሜ ሰው የላኩት። ደግሞ እሱም ብሎ የድር ሊቀ መንበር ይህ የትልቅ ቀላል አልከበር ብሎ አልቆይ። አንተስ ብትሆን ምን አደራረሰ ዘካሪሴ? ልንገርሽ ምን እንዳደራረሰኝ አሁን እንኳን ትዝ የሚለኝ ነገር የለም። ብቻ ትዝ የሚለኝ የሆነ ጤና ጣቢያ ገብቼ ዶክተሮቹ ሁላ ሲሯሯጡብኝ እንደ ሞት ሞቴን ቀና አላለው ማስታጠቢያ ሙሉ ደም በቃ ኢትዮጵያ በሯን የፉክክር ቤት አድርጋው ሳትዘጋ ያው እኔ ቁጭ ብዬ እየጠበኩኝ ጠላት መጥቶ ደሜ እንደመከል ባደረገው ብዬ ኩራትና ደስታ ሲሰማኝ የነርሶቹ ድምጽስ ዊኒ አያሳዝንም ሲባባል እንዴ ምንድነው ነገር አልኩኝና እንደው በደንብ ቀና ብዬ ይልሻለሁ ለካ በሲንግል የድራፍት ብርጭቆ ተፈንክቼ ነው ወረረ እንኳን በጃምቦ አልሆነ ብዬ ወደ ቤት ተመለስኩ። እንዴ የጃምቦ እኮ ይገላል አሉ። ና ወይ በተው ነው ዘካሪያሲ እሳቸው ትልቅ ሰው ናቸው። አሁን እሱን ታየው። አንቺ ግን ጤናሽን እንዴት ነሽ? እኔ ምንም አላለም። ከኔ ውጭ እናንተ ሐሳብ ይሆናችሁብኝ ነው። ተባካችሁ ተጠንቀቁ ልጆቼ። አሁን ታዲያ ጤናህን እንዴት ነህ? አይ እኔማ አለው ምን ሆናለሁ ብለሽ ነው? ይኸው አደጋ እንደ ታናሽ ወንድሙ ያሳደደ ኮረኩመኛል። አሁንስ ምርር እኔ ያለ እኔም አድጌ እሱም ልብ ገዝቷል ብሎ መች እንደሚተወኝ ነው ግራ የገባኝ። ያዞረኛል አንቺ እች ልጅ ራሱ ወንድ መስላ ነው የምትታየኝ። አንተ ከዚህ የተሻለ አሪፍ ጊዜ ነው ማሳለፍ የናፈቀኝ አለ አይደለ? በቃ እዛ ሆነን ቢሽ ዳር ቁጭ ብለን ምናምን የምንዝናናው ነገር አይ ሚስ ዳት ሞመንት በጣም ለነገሩ ይሻላቸዋል። የኔ መመለሻኩ እየደረሰ ነው ያለው። እንዴ አንቺ ቀርምሻቸው እንዴ ምትጆ? አለቀይ በጣም እያበደ ነው ያለው። ለዛ ነው ቶሎ መመለሰው። እኔማ በዚሁ ከቀጠልኩ እዚሁ መቅረቴ ነው። ምሩ እንኳን እኔ ማንንም አስደንግጥ የምትችል ቆንጅዬ ሴት ሆና ነው ያገኘኋት። በጣም የምታምሪ ልጅ ነሽ አለ አይደለ? በቃ ከጠበቅኩሽ በላይ ነው ያገኘሁሽ። በጣም የምታምሪሽ። ውይ በጣም ነው የምታምሪው። በጣም አረ በእናታችን ተሳፍሩ እንዴ ከእናንተ አልበልጥም። እንዴ እንዴ አንተ ደግሞ ልትሄድ ነው? ምን እባክሽ ያው ህመሙ ምናምን ቤት መቀመጥ በጣም ስለደበረኝ ጊዮርጊስ ቤተክርስቲያን ሳልም ልምጣ ብዬ። ጎበዜ ነኝ አንበሳ። በቃ ቤት ራስ ሰርቼ እጠብቅሃለሁ። ቶሎ ናሽ ደግሞ ለቁም ነገር ፈልጋለሁ። ጠጠ የለውም። እሺ በቃ ሂጂ። እንዴ ከባድ። እንዴ ነሽ? ሰላም ነው? እንዴ አረ አረ አንተ ብቻ ነህ አራዳ? አይ እንትን አይደለም እኮ ይኸውልሽ፣ ሸወርከኝ ማለት ነው። ስላመመ ለራስህ ብዬ እንጂ እንደፈለክ መሆን እኮ መብት ነው። ቢያንስ ያመመ እስኪሻል ባታታስ? ይኸውልሽ አንዴ ላስረዳሽ። ኧረ እባክህ ምንድን ነው የምታስረዳኝ? አራዳ ዘኪሻ፣ ቅድም ያልኩህን አደራ። የምን አደራ? ቅድም እዛ
አስተውሰኝ ነገ ሰው ቀጥር ያለውኝ ደሞሽ አንኩሽ አይደል እንዴ እኔ እንደዚህ አጠርጥሪኝ በእናትሽ እሺ አጣ ያለው እሺ አራዳ ቻልነባለ ወንን አዙዝናም በላይ ደርሰም እኮ ወይ ቤተ መንግስታት የኝም አረ እንደውም ዝም አለልም እ ስሚ እኔ ነፃነት ያለበት ቦታ ሁሉ ሀገሬ ነው በቃ እንደውም እጫዋለሁ ኡ አንተ ዝም በል እንዴ እናጣጣ እንዳትቀር ዛሬ ጉዳ አረገኝ ይሄ ልጅ ምንድነው ምን ተፈጠረ ማታ ቀጠሮ እንዳለን ሰነግራም እሺ የምን ቀጠሮ የምን ቀጠሮ ይለኛል እንዴ ማታ ስንት ነገር ምለን ተገዛስተን አልነበር እንዴ አረ በእናትሽ ተዳክሜያለሁ ተይኝ በእናትሽ አረ በጣም ተዳክሜያለሁ ትዝ ይልሃል አንተ የምትለው በጧቱ ደከመኝ ሰለቸኝ ካልኩኝ በዚህ ውድድር አለሙስ ምን ሊውጠኝ ነው እኔ ቀኑ ላይ እንጂ ቀኑ ነው ላይ እንዲውል አልፈልግም ከቻልኩ ማታውን ነው መስርቀው ምናምን ስትላል ነበር እንዴ ማታ እንደነጠቅ ነው ማለት ነው አይደል እንዴ? አሁን ተነስ በእናትህ ተነስ። ተነስ ዘኪ በእናትህ። ወይኔ በእናትሽ። አያ ቆይ ግን እኔ ምለው ከሀገራችሁ ከወጣችሁ በኋላ እንደነች ሀገራችሁ የእናንተ የሌላችሁባት እ? እኛ ያያለንበት ምን ተሆናለች? አቤት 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 ለነገሩ ነጭ ነው ምን ተሆናለች? ከሌሎቹ ግን የናንተ በጣም ይሻላል። እንዴት? ወራራራራ ሰሚ እናንተ ይኸው የተወለዳችሁባትን ሳይሆን ያደጋችሁባትን የምትሰሩባትን ሀገር እንደዚህ በኮንፊደንስ እያወራችሁላት ነው። ሳሉ እንጂ ከዛ ይደውሉልሽና ሄሎ እንዳትመጡ እዚች ሀገር ላይ ድርሽ እንዳትሉ ምናምን ይያሉኝ ያለቃቀስ ግን ከሆነታቸው ነው ማን እንደናት ሀገር ይሆናል ታይ እንጂ ማን እንደናት ሀገር አለ ማን እንደናት ሀገር አለ ካልሽ ታዲያ ለምን ሄድሽ እዚሁ ቁጭ አትይም ነበር ማን እንደናት ሀገር አንዳንዴ እድሉ ከተገኘ ለውጥ አይከፋም እኮ እንዴ እናኛ ለውጥ እንጠላለን እንዴ ቆይ ለውጥ እንጠላለን አለን እኛ ለውጥ አይጠፋም አረ እንጂ ለውጥ አይከፋም ስለዚህ ቆይ እናንተ ያያችሁትን ስቃይ መቋቋም አንችልምኛ እሱን አላውቅም አንችልም እኮ በሉ ማይናገረውን ብሉ ለውጥ አይከፋም አረ እባክሽ እኛም ለውጥ አይከፋም ብለን ነው እንደዚህ ጉድ ሆነን የቀረነው አሁን ነው እንዴ ነው ወይኔ ምልሽ ምሳ ምናምን እንዴ ተራሻችሁ ለራት ነው እንዴ የምትመጡት? ዳውዬላችኋለሁ እየመጡ ነው። ፈረንጅ ቀጠሮ ላይ ፐርፌክት ነው ምናምን ይያሽ ስታሽቃብጫል ነበር። ድንቄም ፐርፌክት መንገር ተዘጋክቶብን ነው ብለው። እዲ ምንድነው የአሜሪካ ዜግነት አላችሁ አይደል እንዴ ከውጭ ጉዳይ ሚኒስቴር ነው የመጣ ነው ብለውኮ መንገር ቢያዘጋጉ ብቻቸውን ይመጡ ነበር። ዳውል ሄሎ ደርሰናል ደረሳችሁ? አትወጪም? እሺ መጣ። በቃ ይዣቸው መጣሽ? አረቀስ ከንቺ ልጅ እንዴ? ይኸውልሽ እንደዚህ ስክሮች ጠርሰሽን ትለቅሚና ይኸውልሽ እሱም ፍለጋ ደግሞ ጣራ ለጣራ እንዳትወራው አንቺ። ታለም ግዲብሉ። ምን አጀምሩ እንጂ ፍሽካ ይመጣል እንዴ? እንዴ? ዘካሪያስስ? ይመጣል። እቃ ላይ መጣ ይደው። እዴ
ጥያችሁ ተፈወረ። አረ በለው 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 በቃ በሰላም ነው? አይ ባይገር ነው ተበላሽታ ስቆ ምን በእግሬ ላጥላጥ ይያልኩ ወጣው። ምን ባካቹ አንድ ልጅ የሰፈር ልጅ ነበር ተደብድቦ ሆስፒታል ገባና እሱን ይዤ እጅ ሆነዘ። ምን ነው በደና? አው በደና ነው ማለት ትንሽ ማዘሩ ከመተች በኋላ የሆነ አምሮ ትክክል አይደለም እግድና ምን እንደሚባለው ማለት ነው። እና አንዱ ደግሞ ሰውዬ ሚስቴን ከወንድ ጋር ነው እናም አልጋ ላይ አስቋት ብሎ ሊታነቅ ሰፈር ሲፈልግ ጫካ ሲፈልግ እኛ ሰፈር አይመጣም ከዛ መኪናውን ይዞ እብድ ያልኳችሁ ልጅ ማሙሸት እኮ ነው ይዞ መኪናውን ድው ያረግለታል ወጣና ሰውዬው ጠብጥቦ ጠብጥቦ ከዛ ምቱ ሲበዛበት ማሙሸት ደግሞ አረ እብድ መሆን የነገሩት ዘካሪያስ ወይ ዘካሪያስ አቤት ሰው አቤት ማን ነው ምንድን ነው ናንዴ እሺ መጣሁ ብሉ አያችሁ መቀኝ ብሉ እስቲ ብሉ ማን ነው ምግቡ በጣም ነው የሚጣፍጠው እንደዚህ ሙያተኛ ነሽ እንዴ ግድማ ይገርምሻልኛ ሰፈር ማርያም ገብርኤል ሰርግ ምርቃት ምናምን ሲሆን ብዙ ማያሳስብሽ ለምሳሌ ዛሬ እኛ እንዳቅማችን እንግዳለን ምናምን ብለን ለጎረቤቶቻችን ነገርናቸው ከዛ ትዬ ብርቄ ለትዬ ዙረሽ ትዬ ዙረሽ ለትዬ ሰናይት ነገሯቸው ከዛ ትዬ ብርቄ ይሄን የመሰለ ሽሮ ትዬ ሰናይት ደግሞ ያንን የመሰለ ጥብስ የትዬ ዙረሽ እንኳን አይነገርም እሱ ሰርፕራይዝ ነው እንደውም ትዬ ብርቄ እኮ ጣላ ካልጣመኩኝ ሲሉ አይ እነሱ ከአሜሪካ ነው የመጡት አይጠጡ ምናምን ብያልኳቸው እኔና ዘኪሻ ደግሞ ይሄን የመሰለ ለስላሳ ገዝተን ጠበቅናችሁ ውይ በጣም ነው የምናመሰግናችሁ እውነት በጣም ምንም አይደለም ምረት ነህ እንዴ ፈልጌሽ ነበር ተጮቱ ተጮቱ እየበላችሁ እየጠመራችሁ ብሉ እሺ መጣ አንድ ደቂቃ እሺ እንዳይደብራችሁ እሺ እነዚህ ቤቶች ግን ቅርስ ነበር መሆን የነበረባቸው ያ በጣም መንገዱ ሰው ይገርማል ልዩነት እኮ በጣም ነው የሰፋ አይደል አው ያ ኦልም ሆኖ በጣም ደስ ይላል ቀድም አለ አይደለ ግን ምህረት ያለችው የሰፈሩ ሰው መዋደድ ፍቅራቸው ምናምን ግን በጣም ደስ ያለኝ እሱ በጣም እሱ ደስ ይላል እንዴ እሺ ሰፈሩ አይ ወፍ የውነትኛ ብለ እኔ የውነት አረ ቆዩ ደሞ በዛ ላይ በጣም እየጨነቀኝ ነው በጣም ቤቱ ይከብዳል ሻ ዛሬ ምን ታይቶ ነው ባክ? ህልም ታይቶኝ ነው። ያ ምን ህልም? አረ እኔ ቆንጆ ፈቺ ሳገኝ ነው የምናገረው። እኔ እኮ ስፈታ ጎበዝ ነኝ። ስታስሪስ? ወይ ሰላም ነው ይቅርታ በጣም። ምህረት! ችግር መሰረኝ ሳቆ። አንቺ ምህረት! ከማን ጋር ተመሳሰልኩብህ? እንዴ ድምጽ መመሳሰል? አንቺ? ዋው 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 እኔ ከተወለድሽ ጀምሮ እንደዚህ ቆንጆ ሆነሽ አይቼሽ አላቅም ይሁንት እንዴ ነኝ እኔ አንተ እሺ ናግባል ውስጥ ነኝ አቤት አቤት ሸኝ ትፈልጊያለሽ ማ እሺ ዛሬ ዝምታ በዛክ ሰላም አይደለም እንዴ? አሚ ሰላም ዝም አልኩ በጣም ዝምታ ያምርብ
አው ግን ትንሽ ችም ነች መሰለኝ ሆዴን ያመመኝ ነገር ነው። ሽንት ቤት ወዴት ነበር? በዚህ ጋር ሄድና ወደ ግራ ታጣ። ወደ ግራ? አው ወደ እሺ መጣው። እሺ መጣው። ዘክሻ ወይ ፍቅር እየጠለፈኝ ነው። በይ ባፍቲ ምሽ እንዳይደፈርሽ ደሞ። ባለ ስንት ኪሎ ሜትሩ ነው ግን? የቀለድኩ አይደለም። አመለካከቱ፣ አስተሳሰቡ፣ ለኔ ያለው ነገር በጣም ፍቅር እንዲዘኝ ያረጋኝ ነው። ፍቅረኛ ከያዝሽ ትንሽ ቆይተሻል። ያጣፍጥልሽም አይ አንተ ግን ደስተኛ ነህ? ማለቴ በኔና በጆንሰን ማለት። እኔ አንቺ ደስተኛ ከሆንሽ ደስተኛ ነኝ ማለት ምንም አይከፋኝም። ዋናው አንቺ መደሰት ነው። ይኸውልሽ ግን ይሄ እንደባለፈው ፍቅረኛሽ ስልክ አያነሳም ብሎ መነፋረቅ መብራት ሲጠፋ ባትሪም ዘጋ ብሎ እየዬ ማለት ግን አይቻለም። እሺ እሺ ነው እንዴ? አንተ ነው ሙድድ ነው ማረግ። እሺ ምን እንኳን ቆይ እስቲ ላስብበት። እንዴ በመጣሽ? በእግሬ እቺ በእግሬሽ ተይ እንጂ በእግሬ ትለኛለች እንዴ? እና በእጅሽ ልትመጪ ነበር? ማን አሳየሽ? ምህረት ተቆማይ ነው የመጣሁት። አይ ምህረት፣ አይ ምህረት፣ ጠላቶቼ እንደዚህ የብር አምስት በሆኑበት ዘመን ያለውበትን ቦታ እየጠቆመች አንድ ቀንማ ታስገድለኛለች እሷ። እቺ ቆይ ግን ምንም አልፈራሽ? ኖ ብዙም አልፈራውም። ባለፈው መጣን አለባል አልፈራውም። በቃ ግቢና ትንሽ አረፍ በይ። ከዛ በኋላ የሚታጠቡ እቃዎች አሉ፣ መተሽም ልብሱን ታጥቢያለሽ። በቃ ዋት እና ለምንድን ነው የመጣሽው? እንዴ እኔ እኮ አንቺን አልመሰለኝም እንጂ እኮ ምህረት ትመጣለች። የቤቱን ብርድ ልብስም ጨምረህ ልብሶቹን አሳጥባት ብላኝ እኮ ነበር። ኧረ እባክሽ አደንግጬ ቀልዴን ነው። እንኳን ደህና መጣሽ። ነይ ግቢ እስኪ። ሄሎ መልሽል ደውል ከእንግዳ ጋር ነው። ማን ነው? ለምን አታወራቸው? አንቺ ፍቅሪ አጠገብ ይሆንሽ? እንዴት ይስራ ስልክ አወራለሁ። አመሰግናለሁ ስላከብረህ ይሄን ፍቅር። ምንም አይደል። እና አሳውሽን እኮ ላሳውቅሽ። ምንም በቃ በዚህ ሳምንት ፓስፖርቱን አወጣለሁ። ግን በቃ የሰው ነገር በጣም ነው የሚገርመው። እንዴት ማለቴ በቃ እኔ በህልሜም በእውኔም አሜሪካ ሄዳለሁ ብዬ አስቤ አላቅም ነበር። አሁን እንደ ቀልድ ልሄድበት ነው። አንቺ ለአሜሪካ ትበዥበታለሽ እንጂ አታንሽም። አመሰግናለሁ። ውስጥ ገብቼ እኮ ጉድ ጉድ ምናምን ስል ነው። ያው መቼም ፈረንጅ ሀገር ነው የኖርሽው አይደለ? ሁሉን ነገር ታውቂያለሽ። ሳትደውይ መምጣት አልነበረብሽም። እኔ ደግሞ ሳይደውል ለመጣልኝ ሰው በሶ በጡጬ ነው የማጠጣው። ባይገርምሽ እንጀራ እኮ ነበረ ግን ወጥ
በቅ በርበሬና ምጥንሽሮ ነበሩ አሁን አክስታችንን ጠይቁ ብለው አለጡም እኔ እንዴት እንደተላለፋችሁ አላቀም እንጂ አሁን እኮ ባይ ባይ ምናም ብለውኝ ሄዱት ባይገርምሽ እኮ እቺ እንኳን ባቅሟ በሱ እንኳን እኔም ከነሱ ጋር ካልሄድኳል አላለችም ምን አባሽ ቆርጦሽ ነው የሷ አክስት ልጅ ጋር ምጠይቂው ምን አባሽ ማነሽ አንቺ ብዬ በጉልበት ነው ያስቀረዋት በጣም አኩርፋይ ነበር እስካሁን ብታያይሽ መቆየት ደጉ አሁን ለዚህ ቀረበች አ አይ ደርሳለች ደርሳለች ተራን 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 አቤት ይኸውልሽ ይሄን የዶሮ አይን የመሰለ በሶት ተጫለሽ አ ያሽስቲ አክ እስቲ እንዴት ነው ምርጥ ነች አረ በቃ ሷን ጠጥተሽ ሲጨርሽ ጓዳ ደሞ ያልታጠቡ ቃዎች አሉ እነሱን አጠባጠብ ታረግ ያለሽ አረ እና በነፃ እንደዛማ አይሆንም አሁን ቀልዱን ተወውና ባለፈው ተተህል ይርከው ጥፋት እኔና ቴሊን የመቀደሙ ቤት ወስደናል ማን ነው እኔ ነኝ ወሰድኳችሁ እኔ አረ በደንብ ሰው ተሳስተሽ ይሆናል በእናትሽ የት ነበር ወሰድኳችሁ እንዴ አረ ሰው ተሳስተሽ እንደሆነ አንቺ ልጅ እዚህ ሰፈር ያ እዚህ ሰፈር የፕ የፕ በቃ የፕ ካልሽማ ትክክል ነሽ አይሽ አይደል ፒያሳ በጣም ተናፍቃለች ምንም ማድረግ አይቻልም ወይ ለነገሩ ምንም ማድረግ ለከ ይቻላል ማይቻል ነገር የለም ያሽ ምንም ማድረግ ይቻላል ድራፍት ግን የመጨረሻ ላይ ተመቻቸው አይ ይገባል አይደል ያ ብዙም አይገብልም ደስ ይላል አይከብድም ስደጋግም ይከብድሻል ቆይ ግን እኔ የምለው አሜሪካንም እንደዚህ በየቀኑ ትጨልጣላችሁ በደንብ ነው እዛ ደግሞ በጣም ከባድ ነው ቶሎ ያሰክራል ብታይ እንደ ሀገሩ ከባድ ይመስላል ዘኪ አንድ ቀንማ እንደምንም ብለ መቅመስ አለብን የአሜሪካን ድራፍት ቶት ግሬሎ እነዚህ ካልሸመጠጡ ኢንቨስተር አሁን ሲሄዱ በፖስታ ቤት ወይ በሚመለሰው እንልክላለን ማን ብለውኛ አንተ ታሪከኛ ነህ ከአሜሪካ ድራፍት እንዴ ምን ችግር አለ አሀ የሆነ አሻንጉሊት ምናምን ሲላክ ነው ችግር የሌለው ቶት እንደውም እናንተንም አናስቸግርም እኛኮ ሰፈራችን ላይ እግራችን ነው እንጂ ታሰረውኮ ህልማችን አልታሰረም ላጥንልና ይሄን የአሜሪካ ድራፍት አተቀዳ አራራፋለሁ ይያልን سنለጋ ማደር ነው ልክ ጧት ላይ ስንነሳ አንጎበሩ ሲያስቸግረን ይሄው የኢትዮጵያውን ድራፍት ማላቀቂያ እናረጋለን ከዛ በኋላ ሁሉም ነገር አለቀ ማለት አይደል በቃ ጆን ሰንደወለ ሄሎ የት ሆናችሁ ነው ፒያሳ ነኝ ከስቴ ደወለችልሽ እንዴ አንተም እኮ ዘክታታ ለምን አደውልላት እኔ ጋርም ደውላ ነበር አው ካሎና እኔ ደውዬ ልንገራት አንቺ ብትደውይላት ይሻላል እሺ እሺ ባይ እሺ ራስን ጠብቅሽ ይቻው ያዝ ይሄ ስልክ ይጥፋ ይሄ ስልክ ይጥፋ ብለን ይዳችሁ ይሄን አንድ ነገር ልንገራችሁ እኔ በጣም የዋህ ሰው ስለሆንኩኝ ነው ሁለታችሁን ምዬ አንድ አልጋ ላይ ስለዚህ በእናታችሁ ፕሊስ እንዳትወዱኝ ከማክ ችግር የለውም ዘኪ ወይ ተረከሰሉ ሽንቴ መጣ እንዴ አሪፍ ነው ታዲያ ይኸውልሽ ወደም ያዛርኪውና አሳድሪ ያዝ ያረጉት ነገር በጣም ምርጥ ነው እንካ ያዘይነን የተማረና የያዘ ወርቆ እንሽ ምንሽናው ነው ምንሽናው እዚህ ጋር ሽና ነው ለሽኝ ከፈለክሽኛ ምን ዘሻል ሻይ ዘጋሽ አንቺ ቀስ በይ ዘግ ቀስ ወይ ሽኝ አያችሁ ምሽሩት እ
ደጃሽ ላይ መጣም ያረጋውን አንቺን በቋጠር አይደሽም እንደዚህ ምሸኙ ወለ ደጣሽው ነው ያሳምሸኙ ያሙን እንደች ለሊቱ ሙሉ ኮሜሴ ሲጋባለን ያደረ ከአሜሪካ ትቻቸው የመጣው ብዙ ስራዎች አሉ። እነሱ ናቸው የሚጨቀጭቁ። ቢሆንም ግን ማንንም ሰው እንዲጨቀጭቅብኝ አልፈልግም እሺ። ደሞ በጣም ነው ያፈቀርኩ። ሚቱ ማለት ኬክ መብላት በጣም አምሮኛል። ቦሌ ደንብሎ በለ ቦሌ ምናምን ያልሽውን ሐሳብ ሌላ ጊዜም በላበታል። ዛሬ ግን ይልሽ ፒያሳ ምድር ላይ ኬክ ዋናው የአዲስ አበባ ኬክ ተብሎ የተመሰረተበትን ኤንሪኮ ኬክ ቤት እንደው ይዤ እሄዳለሁ። ያው አስጎብኚዎችም ጎብኚዎችም የከተማውን ነገር ማየት ስለማይፈልጉ ነው እንጂ የመጀመሪያው ኬክ ቤት ኤንሪኮ ኬክ ቤት ይባላል። ፒያሳ ነው ያለው። አሁን አንድ መናገር የምፈልገው ነገር አለ። በመጀመሪያ እዚህ ስለመጣችሁ በጣም ነው ማመሰግነው። ይህንን ግብዣ ያደረግንበት ምክንያት እኔ ከብዙ ዓመታት በኋላ ወደ ኢትዮጵያ መምጣቴን ምክንያት በማድረግ ሲሆን፣ አሁን ደግሞ ጊዜን ጨርሼ ለመመለስ ዝግጁ ነኝ። ይህንን ፕሮግራም ግን በትልቁ ያዘጋጀልኝ ለወንድሜ ጆንስ በጣም ነው ማመሰግነው። ከድሮም ጀምሮ ከትምህርት ቤት ጀምሮ እህቴም ነሽ ጓደኛዬም ነሽ። ምን እንደምሻለሽ ፈጣይ እኔ ነኝ ዛክ ወይ የእውነት እንደተባልከው በጣም ጥሩ ሰው ነክ። በጣም አመሰግናለሁ የእውነት ስላደረክልኝ ስለያንዳንዱ ነገር በጣም ነው ማመሰግነው። እና እንዝና ዳራ ምን ስብሰባ አታርጉት እንዴ? ምን ነው ቺርስ ምን ሆናችሁ ስብሰባ አታርጉት እንዴ? ስትይ ተጫውት ማለት ነው። የእውነት ሽንት ቤት ነው የእውነት። ተጫውት በቃ ተጫውት። እስቲ ፈታ በሉ ፈታ። ሽንት ቤት ደርሰን እንታ አኒ እመጣለሁ ካልከበት ቀን በጣም እኮ ነው የዘገየው። እንደዚህ እንዳታስቢ ፕሊስ አኒ። ልጆቹ ባንተ ናፍቆት እየተጨነቁ ነው። ልንገርክ እዚህ ብዙ ስራ እየተበላሸ ነው። እሺ ማታ በደንብ እናወራበታለን። አሁን ሲያንተ ጉዳይ በጣም ሰልችቶኝ ኖ። እዚህ አዲስ ስራ እየሰራው ስለሆነ ነው። ኦኬ ሶሪ ቻው በቃ ማታ እናወራለን በቃሽ። ምን ሆነሃል? ይፍቀር ኒንጆ የት ይመር ነው መሰለኝ ያሳሰበኛል። ዛሬ እኮ 9 ኦክሎክ ነው ፍላይቱ። እሱ ነው መሰለኝ የሚያስጨንቀኝ። አይቲክ ያም ይፍቀር ሆኖ ባሎኑ ስም ብለህ ትጨነቃለህ አይደል? ኒንጆ ምን እንደማረግ ግራ እየገባኝ ነው። Boy,
Wo yarada rada akatelo chalo mahalaradane akatelo chalo mahal piasane andanat andabat yasadegenyene andanat andabat yasadegenyene magende jachobe waisabarababore magende jachobe waisabarababore rialkoe bakanto ani esmanche fakere samade samade electric chatdo mic saw yaun punkai chamdada ma ani taqinyalesh ko ndezi ayinet neger sialfu menekakanish robaka lanta astaw kam inji la menso bembe mestaw ko ታጫም ደጋ ታይጂ አስተኩሽኛ ደፋር እኔ የብራስተው ባላም ብሎ ወይ ከባንን ሽማ ካላጫም ደዶኛ መሰልሽ ቲ አሁን ማሁን ይይ ማላቀባቸው ወጥቶች ናስተለኝ ላይ ዛሬ ራሱ ምሳለ ገብዝ ብላ ፏ ብለና ብላኛለች ፏ እንዴ ነው አይደል አንደኛ ይሉት ሰማኝማ ከትራንስፖርት ጀምሮ የጆን ሰንሰን ካንዳይ ሰራ ማንዴ ካገልግሎት ውጪ አንዴ ቢዚ ነው አንዴ አንሳም ምናልባት እሷ ድሮ ከሆነ ጠይቀኝ እሺ ምን ነው እሺ እንደውም ተው ቢዚ ነው ማለት ራሱ ተወለኝ እሺ መልካም ቀን እኔ ምን እኔ ዲሰል በቃ ዲሽ እየሰራ መሳውን በገዛ ፍቃዶ ደራት ቀየቀው እና ታዲያ ምን ይለኛል ቆይ ግን ይምልሽ እዛ ምናንተ ሀገር እንደኛ አይነት ዲሽ ሰሪ አለ አይደል ኦፍኮርስ አለ ግን እንደ ድርጅት ነው ማለት በቃ ሲበላሽብ ደውለህ ጠራቸው አለ መኪናቸውን ይዘው ይመጣሉ ወዲያው አስተካክለውልህ ይላሉ ይሁንሽ እመኝኝ የኛም ሀገር በቅርቡ እንደዛ ይሆናል እና መኪናችን ይዘን እንመጣለን ከከዛ ቃል ላጥ ነው እኔ ምን ቀላል ይባል እንዴ? ዲያስፖራ እኮ ነው። ዘኪ ማለት እናቴም አባቴም ብቻ ምን አልፋችሁ ሁሉ ነገር ነው። ሰላም አመ ለራስህ ብዬ እንጂ እንደፈለክ መሆን እኮ መብት ነው። ቢያንስ ያመመ እስኪሻል ባታጣስ እንዴኛኝ አንተ እሺ ናግባል እስተናይ አቤት አቤት ሸኝት ፈልጋለሽ ፍቅር እየጠለፈኝ ነው
ላይ ባፍቲ ምሽ እንዳይደፈፍ ደሞ ጎሽ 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 ተመስገን ነው ተመስገን ነው ዛሬ ምንም አልቀማመስክም ጎሽ ምን ነው ምን ሆነ ነው ደሞ ምን ሆነ ነው ታለቅሰው እርሶ ምን ሆነ ነው ብቻውትን እዚህ ቆሙት እ እንደሌላ ጊዜ ሰክሬ ስመጣ አሸባሪ ነው ብለው እንደገና ሊፈነክቱኝ ነው ነው ሱንማ ተናግሬ ነበር ተጠንቅቀህ እንድትኖር ተናግሬ ነበር አይደል ዝም ስንላችሁ ራሳችን ላይ ወጣችኋል ማንንም ሰው ተነስተው ዱላ ይዞ ሲነዳን ያለ ምንም ጥፋታችን እሺ ብለን ተነዳና ለዛ ነው አይደል አትጩ ሰውት ደግሞ ተይተኛ ሰው ሞልቷል አትጩ አረ ሰው ስለ ሰው ክፋት ስለ ሰው ጭቆና ስለ ሰው በደል ያስቡ እንጂ ስለ ሰው ፍቅር ህዝብን ስለ ማክበር ምን ያቃሉ ሰው ጸጥ ሲተኛ እንቅልፍ ይወሰደው ሰላም ያደረ መስሎታል አይደል አሁን ተናገር ያለው ዝም ብለህ ግባ አትጩ አልገባ እስቲ ምን እንደሚያመጡ ያለ ኢኮ ኢትዮጵያ ከኢትዮጵያም ፒያሳ የፒያሳ ምድር ደግሞ ሰው ከሌለባት ባዶ መንደር ናት እኛ ከሌለን እርሶም ሊኖራችሁ እኛ ከሌለን እርሶም የሉ ሶግን ከሌሉ ህዝብ ሊኖር ይችላል ነያቱ የኛ አባትና እናቶች አልፈው እኔና እርሱ እንደምንኖረው ማለት ይግባውት ነውር ተይዞ አደባባይ እንደማይወጣ ሁሉ እኔ ብቻ ልሰማ የሚለው ነገር ምንም አይገነባም ምንም እንደ ነገር ልንገሩት ዝናቡ ተብሎ ደረቅ እብድ ተብሎ ሐኪም ይላል መሪ ሲጠቁም እንጂ ሲቆጣን አይዋጥልንም ኖዋሪ ላይ የሚተኩስ እንጂ የሚገለው የለም ህዝብ ሲተኩስ ግን እኔ ይተኩሳባል ምናህ ነገሩን ሁሉ ወዴት ወዴት አዞረ ያው ምለቀ መስሏል እንዳዞረብኝ አባቴ አምላክ ያዞርብህ ጠንያ ጠርሙሶሯሪ ያደረገ እንዴት አይነት ክፋት ቢኖር ነው ስንት አመት ሙሉ እህቴ ይያልክ ስትሸወደኝ ኖርከው የራሴ የሆነ ሰው ሳገኝ የኔን ግንኙነት ለማቋረጥ በክፋት ምታስበው ቆይ እህቴ ነሽ ትለኛል ነበር አንቺ ደስ ያለሽ ሁሉ ደስ ይለኛል ስትላል ነበር እንዴት ትሸወደኛል መልካም ወንድምሽ ነኝ ያልክ ለምን ስትደልለኝ ነው? ቆይ ምን አጠፋው? በእናትና አባባት የምር ስራ አልተወለድም? ጉርብትና ያመጣው መዋደድ የወንድምና የእህት ያህል ስላላቀረበን ነው? ደግሞ አንተ በጓደኞች ፊት ታዋርደው ዝም ያለ ለአንተ አንሶ ሳይሆን የተማረ ስለሆነ ነው እሺ? ያንተ ማውቅ ደሞ ከዲስ ስራውጭ የትም አያደርስ ጀራም ይሰራው ከውሃ ነው ቢዬ ከውሃ ነው ቢዬ ውሃ
እንጀራዬን ጥዬ እንጀራዬን ጥዬ እንጀራው ሚሰራው ከውሃ ነው ብዬ እንጀራዬን ጥዬ እንጀራዬን ጥዬ ከፒያሳ ሆኜ Capira sabone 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 Capira ብቸኝነት እየተሰማኝ ነው። ቢያንስ አንቺ ከጎን እንድትሆኝ ይፈልጋል። ዴ እኔ አለሁልህ አይደል? እንዴ ለምዶ ብቸኝነት የሚሰማው አቀሽ ቻው ሰላም ግቦሽ ነማን እንደዚህ እንዳደረጉ አውቃለሁ አላወቅም አውቃለሁ ያንቺ ወንድም ተብዬው ነው ምን አቃጠሎ ታሎ ማል ፒያሳለ ከካሪያስ እንደናት እንዳባት ያሳደገኝ እንደናት እንዳባት ያሳደገኝ አንቺዬ አንቺ ዳሮ ባነው ሰው ነገርኛ ነው
ይሃጭ በርባሪ ሌባ ዛሬ ቢያመጥ ነገ ማይገኝ መስዎት ነው አይደል? ሄሎ ቢሆን እኔ የትም አልሄድኩም እዚሁ ነኝ ያለሁት። ከቤቴ የትም አልሄድኩም ያውም ጣራ ላይ ነኝ። ተወዳላ ተወድ ማንት ሌባ ነውረድ ታረ ኗ ወጥቶ ያስወርዱኝ ነውረድ። እንዲህ ማድረግ በራስ ወንጀል መሆኑን አታውቅም? አንተም ብሎ ሰው ደብዳቤ አሁን ተወርዳላ ተወርድ። ከኔ ቤት መሰል አይደለም ስማ፣ ጣራ ላይ ነው ያለኸው፣ ሰማይ ላይ ያለህ እንዳይመስልህ። ትወርዳታለህ። ይኸው ስፈልግህ ነበር፣ እንዲያውም በወንጀል አገኘሁህ ዛሬ። ሰሚያለሽ ምህረት፣ ሴትነት ክብር ነው። ስለዚህ ሴትነትሽን በክብር አትለኪ። እኔ ሁሌም አንድ የሆንኩኝ ይኸው ራሴው ዘካርያስ ነኝ። በእኔ ማግኘት ውስጥ ደግሞ የአንቺ ማጣት ምንም የማያስደስተኝ ሰው እንደሆንኩ ታውቂያለሽ። እሺ አሁንስ ደስ አለሽ? አንቺ ከታች እኔ ከላይ ሆኜ ምን ተሰማሽ? አገላጋይ መስለው ገጀራ ስለሚያቀብሉን ሰዎች ደግሞ ልንገርሽ፣ ፍቅረኛዬ ነው የምትዩን ሰውዬ ከሴት ጋር ከንፈር ለከንፈር ሲሳሳም በአይኔ በብረቱ ነው ያየሁት። እሺ ይህን እውነት ደግሞ ውሸት ነው በይዋ። ያው አንቺ ግን ዛሬ ሞባይሉ ተዘረፈ ብለሽ ፖሊስ ይዘሽ መጣሽ። ሞባይሉ ግን ለማን እንደሚበጅ በኋላ የምናየው ጉዳይ ይሆናል። ቢገባሽ እሱ ያጣው ሞባይሉን፣ አንቺ ግን ምህረትነትሽን ያጣሽ። ቢገባሽ ኖሮ ሱሪ ከማውለቅ በላይ ጀግንነት፣ ሱሪ ከማስወለቅ በላይ ተሸናፊነት የትም አይኖርም። እኔ አንቺን ብዬ ነው እውነትም ብዬ ልንገርሽ፣ ሰውዬሽ ሀገሩ ላይ ሁለት ልጆች አሉት። አሁን ትወርዳለህ አትወርድም? እሱ ደግሞ አበዙት። ምንድን ነው መራመድ ስለቻልን ብቻ ዝም ብሎ መራመድ አስፈላጊ አይደለም። በምክንያቶች ሁሉ መፍትሄ መስጠት የምችለው እኔ ብቻ ነኝ አይበል። ልንገሮት፣ መፍትሄም እርሶን ሳያቅ እርሶም መፍትሄን ሳያውቁ ይሞታሉ። ራስ ድብን በል ይሄ ሟርተኛ። ሲጀመር እርሶ መጡብን እንጂ እኛ አልደረስንቦትም። እሺ ሰውን እየለያዩ መፍትሄ ፈጣሪ ነኝ ካሉ ይኸውልዎት፣ እውነቱ ሲታወቅ ለለያየው ብቻ ሳይሆን ለተለያየውም ትልቅ ዕዳ ነው የሚሆንቦት። ይህንንም ማወቅ አለቦት። ስማ እማትወርድ መስሎ ከሆነ አውራ፣ ብዙ አውራ አውራ። አሁን ትወርዳለህ አትወርድም? ኧረ መሰላልከው ነበር። ምን ነው ዘገየ? ይመጣል ይመጣል፣ ትወርዳታለህ ይመጣል። ይኸውልዎት የተገደድንበትን ነገር ምን ተገብረው እስካልተገደድን ደረጃ ብቻ ነው። አደባባይ አትውጡ ስላላችሁን ከአልጋ ላይ እስከ መውረድ ድረስ መፍራት የለብንም። እኛ የምናስበው በምን እንኖራለን ከሚለው ጥያቄ ይልቅ ስለምን እንኖራለን የሚለው ነው። እኔ ጣራ ላይ መውጣት ስለቻልኩኝ የልቤን ተናገርኩኝ። ስንቱ ጣራ ላይ መውጣት ያልቻለው እየተያዘ ከርቸሌ ተወርጉሯል። ኧረ ፖለቲካ እኔ ነውበት። አንተ ተናግሮ አናጋሪ ማንን ለምንትን ለማለት ለማነካካት ከቢራ ሳቦሌ ተው ተውት፣ ራሴ ወርድላችኋል። ምህረት፣ ይህን ሁሉ ነገር ያደረግኩት ለአንቺ ስል ነው። ቀስ እያለ እውነቱ ይገባሻል። ከቢራ ሳቦሌ እንጀራ የሚሰራው ከውሃ ነው ብዬ እንጀራዬም ጥዬ እንጀራ የሚሰራው ከውሃ ነው ብዬ ከውሃ ነው ብዬ
አላስቀደምኩኝ እንጀራዬን ጥዬ እንጀራዬን ጥዬ አንቺዬ አንቺ ዳር ማነው ሰው ነገረኛ ነገሮችን ተራግጥሽ ለማሰብ ሞክሪ አትቸኩይ። ያንቺ ነይ ነይ እዚ ነይ ይጣራሽኩ ምን ነው ወንወን ምን ተፈጠረ እ ንገርኝ እንድንይ ወኪል ከነበር እንዴት አይ ነበርኩ አልገባኝ እንዴት እ እንዴት እንዴት ነው ጎሉ ሱልክ የሚሆነው ተናገሩ ሁሉ ልክ ነበር ማ በካሪያስ ጆንሰን ሲጫወትብኝ ነበር ጆንሰን አጣሉኛል ወያራዳ ራዳ ያራዳ ሊቻራዳ ወያራዳ ራዳ ለየትኛው አሸናፊነት ነው እኔ ላይ የምትጫወተው ወራፕን እቺ ማለት እነዚህ ህጻናቶች ማን ናቸው አንዴ ቁጭ ብለን እናውራ እንደምትርቀው ሰፈር ስለምትርቀኝ ነው በውሻዳ ላይ ተጫወትክብኝ ሰማኛለ ከፒያሳ ቦሌ መንገዱና አኗኗሩ ይለያያል እንጂ እዛ ያለው ነጭ ደም እዚህ ያለው ጥቁር ደም ያለው አንድም ፍጡር የለም ከሁለታችንም የማትሆኑ አንተና አንተን መሰል ማህይሞች ናችሁ እሺ እውቀትን በሰፈር ፍቅርን በንቀት አድርጋችሁ እንደኔ አይነት ሰው ላይ ስትጫወቱ ይኖራችሁት ለዛም የተማርነን የምትሉ አላዋቂዎች ዘኪ እባክህ ይቅርታ አድርግልኝ ለነገሩ አንቺ ባትረጂን ኖሮ ልጅና ሚስት እንዳለው አላቀም ነበር ግን አንቺ ሞንሽ ያቺ እህት ተብየዋ እንዴ ቆይ የምህረት ጉዳት እንደው ያሳዝናችሁ ለነገሩ እሷ ፍቅር ብታጣ እናንተ ምንም ምታጡት ነገር አይኖርም ይኖራል ይኖራል ዘኪ ይሄው ለጥፋቴ ብዙ መስዋዕትነትን እየከፈልኩ ነው ያለሁት እባክህ ዘኪ ይቅርታ አድርግልኝ አረ ከዚህ በኋላ ደግሞ ሌላ ከውጪ የሚመጣ ሰው ልታጣብሷት አይደለም ዘኪ እሺ አንዴ
ቢሆን ይቅርታ ታረግልኛለህ? ከዚህ በፊት ተምሎ በማያውቅ ነገር ለምሳሌ ከዚህ በኋላ ያን ሌባ ላገኘው ሚድፋው ይሙት? አዎ ይሙት። ወንድሜ በጣም ነው ማመሰግነሽ። አየሽ ሁሉንም ፈጣሪ የፈቀደው የሆነው እንዲሆን በቃ ደስታውንም ሀዘኑንም እንድናቅ ያደረገው ነበር። በጣም ወድሃል። ከዚህ በኋላ ግን ራስሽን ጠብቂሽ፣ እኔም ራሴን ጠብቃለሁ። በነፍስ ማጥፋት ወንጀል ስላልተከሰስኩም ቤተ ክርስቲያን ሂጅና ጧፍ ወይንም ሻማ አስገቢ። አንድ ነገር ላስቸግርሽ። ደስ ያለው የኔ ውድ ወንድ፣ እሷም እንደዚያ ጆንሰን እንደተባለው ጆካሪ ልስቴት እንዳልሆነች አረጋግጭልኝሽ። ደርዘን ደርዘን አለመታቀፏን አረጋግጭልኝ። ማየንም እየሄድሽ ጠይቂያትሽ። እወድሃለሁ። ዘካርያስ ስጠፋብኝ ጊዜ ሁሉ ነገርህን አፈቀኝ። አንደኛ አንተ ለእውነት ብለህ እንደዛ መሆንህ ሳይገባኝ እንደገባኝ በመሆኔ ሳስበው ማንነትን ተረዳሁ። ሁለተኛ ይኸውልህ ድሽ ተበላሽቶብኝ ስንከራተት የሚሰራልኝ አጥቼ መጥፎነትህ ብቻ ሳይሆን ጥሩነትህን ስረዳው በለጠ ምን አፈከኝ። እና ይኸውልህ አንተን ለመጠየቅ እግሬ ወደዚህ አብራን ተመራኝ። ንጹህነቴን ስላረጋገጡ በጣም አመሰግናለሁ። እኔ የምለው ሰፈሮት ማን ነው? ሰፈራችን እንዴት ናት? ሳልነግርህ ለሰፈሬ ባደረግኩት የጥበቃ አስተዋጽኦ የሰፈሩ ህዝብ የክብር ሰርቲፊኬት ሊሸልመኝ ነው። በጣም ደስ ይላል። ደስ ይለኛል። በጣም ደስ ይላል። እንደው ካላስቸገርኩት የዛኔ ሰርቲፊኬቱ ፕሮግራም ላይ ለእርሶ የገጠምኩት እርሶን የሚያወድስ የሚያመሰግን አንድ ግጥም ነበረኝ፣ ያቀርቡልኛል? እንዴ በደስታ ነዋ። እንዴ እንዴ ገርች እኮ ነው ለዚህ ያበቃው። በደስታ አንጣው አንጣው። ቆይ መጣው። እሺ ተመስገን። አንድ ልጅ አፈራ። ይሄ ነው። እስቲ አንድ ይውጣውና እዛ ሄጄ እንዳልን ተባተ። እሺ ደስ ይለኛል። አንድ ይውጣው። እሺ አሁን በቀደም ዕለት በርሶ ከመጣብኝ ማንንም አለቅም ብዬ የጻፍኩትን ይህን አጭር ግጥም ለአድማ ብተና ድንገት የተላከ ፌደራል አንብቦት ሲገርፈኝ አደረ ፖለቲካ መስሎት። እንዴ ነው የምትለው አንተ? ምንድን ነው ቆይ ታስረመጥኝ? በፊት ባስቡን አሁን ደግሞ በእውነት በጋዜጣ በወረቀት አንተ ባት Capira
Capira sabone, capira sabone, capira sabone, capira sabone, capira sabone, capira sabone, capira sabone.